ባለሙሉ ተስፋ ነን። እኛም ሰርፕራይዝ ነው የሆነው በአጋጣሚ የልጅ አባት እኔ ደግሞ ሊሆን የልጅ እናት እናት ምትሆኑበት ቀን አፈቀን ብላችሁ ብዙ ወዳጆቻችን ኮሜንት ስትጽፉ እና ያለን ዛሬ እንግዲህ አዲስ ነገር ይዘን መጥተናል። ሰርፕራይዝ እንደምትሆኑ ባለሙሉ ተስፋ ነን። እኛም ሰርፕራይዝ ነው የሆነው በአጋጣሚ እና ናስር የልጅ አባት እኔ ደግሞ ሊሆን የልጅ እናት ልንሆን ነው። ልንሆን ጥቂት ወራቶች ቀርተውናል። ኢንሻአላ በጣም ደስ ብሎናል። የአባትነት ፍቅር የእናትነት ልናይ ነው። በነገራችን ላይ እኔ ልጅ መያዝ አረብ ሀገር ላይ ያለው ልጅ ከሚይዝ 10 ቤት የአስር ቤት ስራ በሰራ ነው የሚቀለኝ። ልጅ መያዝ በጣም ነው የምጠላው። የአረብ ልጅ መያዝ በዚህም ካሜራ ስለሆነ እስኪ የራሴ ልጅ ሲሆን ምን አይነት ይዛለሁ የሚለው ነገር ለማየት ጓጉቻለሁ። እኔ ደግሞ በተቃራኒው ልጅ በጣም ነው የምወደው። ናስር ልጅ ይወዳል። እኔ ደስ ይለኛል፣ በጣም ነው የምወደው። እኔም የእሱን ጉጉት አይቼ እንጂ አሁን ላይ የመውለድ ፍላጎት አልነበረኝም። ናስር ግን በጣም ልጅ ይፈልጋል። እኔ ትንሽ የመስራት ሀሳብ ነበረኝ። በእርግዝና ሰዓት ከብዙ ነገሮች ትቆጠባላችሁ፣ መንገድ ከመሄድ ከብዙ ነገሮች ነው የምትቆጠቡት። እኔ በዚህ ወራቶች ውስጥ የማየው ስቃይ እኔ ብቻ ነኝ የማውቀው። እንግዲህ ናስር ምን ተሰማ? አባት ልትሆን ነው። እኔ በጣም ደስ ብሎኛል። በነገራችን ላይ አባት መሆን ያው በጣም ደስ ብሎኛል። ሁሌ የምመኘውን ነገር ነው አባት መሆን። አንቺ ያው ባትፈልጊም እንኳን አንድ ህልም የኔ ድዋ ተሰምቶ ይሆናል። እንግዲህ እኔ ልጅ የመውለድ ፍላጎት አልነበረኝም በዛት። በነገራችን ላይ የቤተሰቦቼም የጓደኞቼም የእሱም ጫና አለበት እንድወልድ። በተለይ አባቴ ልጅ በጣም ነው የሚወደው። ልጅ ውለዱ ከሚሊዮን ብር ልጅ ይሻላል ይላል እና በአጋጣሚ ሀሳባቸው ተሳክቷል፣ አላማቸው ግብ ደርሷል ይባለው። ያ እንግዲህ በእርግዝና ሰዓት ምን እንደሚፈጠር አይታወቅም። ብዙ ሰዎች ማርገዛቸው ጊዜ የሆነች ሴት ቶሎ ብላ እርግዝናውን ማሳወቅ የለባትም ይባላል። እኛ እንግዲህ አሁን ላይ ከእናንተ የምንደብቀው ነገር የለም ብለን ነግረናቸዋል። ብዙ ሰው ብዙ ኮመንታተሮች እኔ አንዳንዴ እንዲሁም ባለፈ እንጀራ አስጠላኝ ብዬ ተናግሬ ነበር እና እሱ ቪዲዮ ቲክቶክ ላይ በጣም አነጋጋሪ ሆኗል። ብዙ ኮመንቶች እንዴት እንጀራ አስጠላንት ያለሽ፣ እኛ እኮ እንጀራ ናፍቆናል ምናምን ያሉ ሰዎች አሉ። እኔ እንደ ተመጻድቄ ምናምን እንጀራ አስጠላኛል የመሰላቸው ሰዎች አሉ። በዛው ተቃራኒ ደግሞ አርግዛ ይሆናል የሚሉ ሰዎች አሉ። ፈርዶስ እርጉዝ ነሽ ወይ አርግዛለች፣ እርግጠኛ ሆኖ አርግዛለችም የሚሉ ሰዎች አሉ። እንግዲህ እርግዝናችን ይፋ ነው። እስከ መጨረሻው ያርግልን ኢንሻአላህ ያርግልን።